Hey, ሰላም መንሱር ጀማል ባላለው ፊውቸር ፕሬዝዳንት መንሱር ጀማል ብዙ ጊዜ የሌላ ሰው ሚስቶችን በማስኮብለል ይታማል። ቸር እንደዚህ አይነት ነገር አይወራ ምንድነው? መንሱር ማን ነው? ዊ እሱኮ የዋህ ነው ደግ ነው የምትለው አይነት ሰው ነኝ። ስንት ያህል ግልገል ሱሪ አለ? አይ ከ38 ማ ከፍ ትላለህ ሲሉኝ ለእናንተ ብዬ 40 አርጌዋለሁ። መቼ ነው የምትነቃው በሉልኝ። ቬሪ ፈኒ እልና የሳቅ ምልክት አድርግበታል። ተጠቅመህ የማጥለው ነገር ብዙ ጊዜ ቪዲዮ ስሰራ እንደዚህ ማርከፈከፈው ነገር አለ። ጀስት እሱ ለፈን ነው። ጉረኛ ስለምትሉኝ ግጠምልኝ። ሴት ነች ቱዴይ ኢዝ ማይ ዴይ ይላል ፈረንጆች። ቴፒ ላይ ያገባሃት የልጅህን እናት እንዴት አደረካል? መንግስት የሚሰራውን ፖዘቲቭ ነገር መናገርም ብዙዎች ከማሽቃበጥ ጋር ነው የምታያይዙት። የሀብትህ ምንጭ ምንድን ነው? ደላላ የሚለው ወርድ ባለስልጣን ሀብት የማካበት መብት የለውም። ለማንኛውም እሁድ በማኒ ቴክ ፕሮግራም ላይ እንገናኝ። መንሱር ጀማል እባላለሁ። ሄይ ሰላም መንሱር ጀማል እባላለሁ። ፊውቸር ፕሬዝዳንት ለመሆን እየሰራው ያለው ህልም ነው ወይ ከእንቅልፍ ስትነቃ ይቀራል ወይ ደግሞ ህልምህን እውን ታደርገዋለህ? ዛትስ ዋይ መንሱር ጀማል ፊውቸር ፕሬዝዳንት ማን ይጠየቅልህ ፕሮግራም ላይ መጣ። አብረን እንጠያየቅ። እንግዲህ ያው ኦልሞስት በጣም ብዙ ኮሜንቶች አይቻለሁ በአርቲስት ቲቪ ኮሜንት ፌስቡክ ላይ። ግን እያየሁ ያለሁት አነስ ያለ ነገር ይመስለኛል። እንግዲህ አብረን እናየዋለን። ለማንኛውም አርቲስት ቲቪ የራሱ የሆነ መመዘኛ ይኖረዋል፣ ምን አይነት ጥያቄ የሚያቀርብበትን። ይሄው ጥያቄያችሁ፣ አብረን እንመልሳለን። ለጠየቃችሁኝ ጥያቄ በጣም ኮንሰርን ሁናችሁ መንሱር ይጠይቅልን ብላችሁ ለጠየቃችሁ ጥያቄ እኔም ደግሞ መልስ ልሰጥበት ጊዜን ወስጄ መጥቻለሁ። ለመልሱ ግን ኮሜንት እንዳደረጋችሁ መልሱንም በደንብ ተከታተሉት። ለማንኛውም የመጀመሪያውን ጥያቄ ቢስሚላህ ራህማን ራሂም፣ የሀብትህ ምንጭ ምንድን ነው? ጉድ ነው ይላል የአገሬ ሰው። እውነቱን ለመናገር ይሄ በጣም ብዙ ሰዎችን ያስጨንቃል፣ ይረብሻል። ሀብት ምንጩ ምንድን ነው ይላል። መንሱር ጀማልን የምታውቁ ሰዎች ከ15 ከ18 ዓመት በላይ በንግድ ዓለም ላይ ነው የኖርኩት። ጨው ከመነገድ ጀምሮ፣ በባዶ እግር ከመሄድ ጀምሮ፣ ቡና ከመቸርቸር ጀምሮ የ18 ዓመት የንግድ የላይፍ ኤክስፒሪየንስ አለኝ። ነጋዴ ነኝ። 18 ዓመት ሙሉ የነገደ ሰው ደግሞ ሀብትህ ምንጩ ምንድን ነው አይባልም። ጀስት ንግድ ነው። አሁን ባለበት ሁኔታ ግን በብዛት የምሰራው ከኢኮመርስ ጋር በተገናኘ፣ ከቢትኮይን ጋር በተገናኘ እንደዚህ አይነት ሞደርን የሆኑ ሌተስት የሆኑ ቢዝነሶችን ነው የምሰራው። ያው የሀብት ምንጭ ምንድን ነው ለሚለው የኢኮመርስ ስራዎች፣ በተጨማሪም ደግሞ ኢትዮጵያ መንግስት በፈቀደው ህጋዊ ባደረጉ ቢዝነሶች 7 ተቋም አለኝ። 8ኛውን ደግሞ በሚገርማችሁ ሁኔታ ከፍቻለሁ። ይህንን ቢዝነስ እየሰራው ለወጣቱ ትውልድም የስራ እድል ከፍቼ አብሬ እየሰራው ነው ማለት ነው። ወደ ሁለተኛው ጥያቄ እሄዳለሁ። ሁለተኛ ጥያቄ ረዘመሳ ምንድን ነው? በስሙ ሀብት የሚያካብተው በእጃዙር የሚጠቀሙበት ስውር ባለስልጣን እነማን እንደሆኑ ግለጽልን። አንዳንዴ ኮሜንት ላይ ነገሮች ሲገርሙኝ ምን እላለሁ መሰላችሁ? ቲክቶክ ላይ ቬሪ ፈኒ እልና የሳቅ ምልክት አደርግበታለሁ። በነገራችን ላይ አሁን ባለሁበት ሁኔታ በጣም ብዙ ባለስልጣናትን ፐርሰናሊ ፎቶ ተነስቻለሁ። አብሬ የማንም ሰው ስልክ የለኝም፣ የማንም ሰው ጋር ግንኙነት የለኝም። በዚህ ዘመን አሁን ባለንበት ሁኔታ ደግሞ ባለስልጣን ሀብት የማካበት መብት የለውም። አዲስ አዋጅ እየወጣ ነው ሰሞኑን ታውቃላችሁ። ስለዚህ እቺን በዚሁ ልስጋት። ሌላው ጥያቄ ምንድን ነው የሚለው እውነት ስለ ክሪፕቶ ወይንም ቢትኮይን እውቀቱ ካለ ለምንድን ነው ለወጣቱ ወይንም ለአዲሱ ትውልድ የማታካፍለው? በሚገርም ሁኔታ የክሪፕቶ እውቀት 30% ወይ 20% በላይ የለኝም። ይህን የተናገርከው ሰውዬ የጠየቅከው ሰውዬ በደንብ ታውቃለህ ማለት ነው። መንሱር ጀማል የእናቱ ዱዓ አለበት። በጣም ፖዘቲቭ ሰው ነው። ቅን ሰው ነኝ። ከኢትዮጵያ አጋጣሚ ሆኖ ተሰደድኩ። ዩጋንዳ በነበርኩበት ሰዓት
ስለ ቢትኮይን ሲወራ ሲጠየቅ ከአሜሪካ ቀጥታ እየደወሉ ይጠይቁ ነበር። የመጀመሪያ ሰሞን 300 ዶላር አሉ፣ 500 ዶላር አሉ፣ 1000 ዶላር አሉ ወርስ ወርስ አይደርስ። ይሄ ነገር ምንድነው ብዬ ሳጠያይቅ ይሄ ነገር ጥሩ ነገር ነውና ግዛ አሉኝ። ባልተማረ ትራዲሽናል በሆነ ሲስተም ቢትኮይን ገዛው፣ ብሎክቼን ላይ ዋሌቴ ላይ አስቀመጥኩ፣ ረሳሁት። ከዛ በኋላ የራሴ ኑሮ መኖር ጀመርኩ። 67,000-72,000 ዶላር ገባ። መንሱር ያንን ብር ተጠቀመ። አንድ ይሄ ነው። ሁለተኛው ደግሞ አሁን ባለበት ሁኔታ የኢትዮጵያ መንግስት ስለ ክሪፕቶ ብዙ የማጭበርበር መንገዶች ስላሉት ብዙም ትኩረት እንዳይደረግበትና ስለ በተለይ ስለ ባይናንስ ስለ ቢትኮይን እንደዚህ አይነት ስራዎች የኦንላይን ስራ ስለሆኑ ሰው በጣም ስለተጭበረበረበት ጥንቃቄ እንደሚፈልግ ብዙ ጊዜ የኢትዮጵያ ቴሌቪዥን የመንግስት ቴሌቪዥን እከታተላለሁ። ለምን የሀገሬን ህግ አክብሬ ነው መኖረውና ያ ነገር ስላለ ብዙም ሚዲያ ላይ አላወራም። እንዳልኳችሁ ከ30% በላይ እውቀቱ የለኝም። አሁን ግን በጣም ዲፕ ገብቼ በደንብ ስልጠና እየወሰድኩኝ ወደፊትም ለትውልድ ለማሰልጠን የኢኮሜርስ ስፔሻሊ ከክሪፕቶ ጋር በተያያዘ ወጣቱ ትውልድ በትንሽ በአንድ ዶላር ጀምሮ ከ100 ዶላር 10,000 20,000 ዶላር በትንሹ እየጀመረ ክሪፕቶን ማሳደግ የሚችልበትን እውቀት በደንብ እያካበትኩ ነው ያለሁት። ከዚህ በኋላ መንግስትም የውጭ ባንኮች ይገባሉ የሚል ነገር ስላለ ዶላር እንደ ልባችን ማግኘት ስንጀምር በደንብ ስለ ክሪፕቶ እናወራለን ማለት ነው። ለጊዜው ግን ከመንግስት ጋር ያለውን ሁኔታም ስሰማ ክሪፕቶ ላይ ያለው ነገር ጥሩ ስላልሆነና ሰዎች ስለሚጭበረበሩበት ይሄ ትውልድ እንዳይጭበረበርበት ስለምሰጋ ነው ማላወራው። እውቀቱም ብዙ የለኝም። ልድገመው፣ የዛሬ 10 ምናምን ዓመት በ1000 ዶላር የገዛሁትን ኮይን ዛሬ 60,000-70,000 ዶላር ሽጫለሁ። ይሄ ነው፣ ሌላ ምንም ነገር የለውም። ሌላው ጥያቄ መቼ ነው የምትነቃው በሉልኝ። የልብስ አራዳ እልም ያልኩ አራዳ ነኝ። ልብሴ ብቻ ሳልሆን እኔም አራዳ ነኝ። ለምን በለኝ ወንድሜ። አራዳ ማለት ለእኔ ይዞ መገኘት ነው። አራዳ ማለት ለእኔ ሶሻል ሚዲያውን ለበጎ የሚጠቀምበት ነው። አራዳ ማለት ለእኔ ቤተ ክርስቲያን የሚሄድ ነው። አራዳ ማለት ሙስሊም ሆኖ መስጊድ የሚሰግድ ነው። አራዳ ማለት እናት አባቱን የሚያከብር ነው። አራዳ ማለት ዛሬ መልበስ ችሎ ለሰው ልጅ ተርፎ መኖር የቻለ ነው። ስለዚህ ፋራ አይደለሁም። ጨርሻለሁ። ብዙ ማብራራት ስለማይፈለግብኝ ነው፣ ጥያቄዎቹ ብዙ ስለሆኑ ሰዓቱም አጭር ስለሆነ። ኦኬ፣ ሌላው ጥያቄ ድለላ ከፒኤችዲ እንዴት የተሻለ እንደሆነ ለመጪው ትውልድ ልምዱን እንዲያካፍል ብትጠይቁልኝ። ድለላ ከፒኤችዲ አይሻልም። ኦነስትሊ ስፒኪንግ ፒኤችዲ ትልቅ ነው፣ ብዙ ዓመት መማር ይፈልጋል። ድለላ ግን ዛሬ ተነስተ ዛሬ መስራት ትችላለ። ነገር ግን ፒኤችዲን ከድለላ ጋር ማች ብታደርገው፣ ወደ ቴክኖሎጂ ብትቀይረው፣ በተማረ ጭንቅላት የተሻለ እውቀት ይኖርህና ቢዝነሱን በደንብ አፕግሬድ ታደርገዋለ ማለት ነው። ከዛ በተረፈ እኔ ደላላ የሚለው ወርድ እኔ ደላላ አይደለሁም፣ ኮንሰልታንስ ነኝ። የገልፍ ኢንጂነሪንግ ብቸኛ ባለቤትም ነኝ። ገልፍ ኢንጂነሪንግ ኮንሰልታንስ ነው። ኢንተርናሽናል ትሬዲንግ ነው የሚሰራው። ኢንተርናሽናል የሆኑ ከውጭ የሚመጡ ሰዎችን ኮንሰልት በማድረግ ወደዚች ለምለሚቱ አገር መጥተው ቢዝነስ እንዲሰሩ ኮንሰልት ያደርጋል። ስለዚህ ደላላ የሚለው ኢትዮጵያ ውስጥ ነው እንጂ ኮንሰልታንስ፣ አለማችን ላይ ትላልቅ የኮንሰልታንስ ካምፓኒ ያላቸው ሰዎች ቢሊዮነር ሚሊዮነሮች አሉ። ኢትዮጵያ ውስጥ ግን ደላላ ስትለው ያው ስሙ ትንሽ ከንግግር አኳያ የወረደ ስለሚመስል ነው እንጂ ድለላ ከፒኤችዲ ጋር ስትጨምርበት ፐርፌክት ነው የሚሆነው፣ የተሻለ ነው የሚሆነው ለማለት ነው። እቺ በጣም ታስቃለች። ቬሪ ፈኒ የሚለውን እዚህ ነው የምንጠቀመው። እውነት ነው ወይ 100,000 ሰው ቀጥሮ ሀምስተር ታፕታፕ ያስደርጋል አሉ። እኔ ወንድሞቼ ቲክቶክ ላይ የዘመኑ ጀግና መባል እችላለሁ። ለምን ብትለኝ በቲክቶክ ዛሬ ላይ ሁኜ ፖዘቲቭ ኢነርጂ በመናገር ሶሻል ሚዲያዬን በመልካም በመጠቀምና ጥሩ ነገር ተስፋ የኢትዮጵያን ተስፋ ያንተንም ተስፋ እየነገርኩ 1.8 አሁን ደግሞ 2 ሚሊዮን ሊገባ ነው ሰሞኑን። ከአንድ አካውንት በስተቀር የለኝም። 100,000 ሰው የምትቀጥረው ብዙ አካውንቶች ሲኖርህ ነው። እውነትህን ነው። ከ400 በላይ መንሱር ጀማል ብለው እኔን ወስደው እዛ አስቀምጠው
ደሞ ሱፌን እንኳን አይቀይሩም። ተመሳሳይ የኔን ሱፍ አስቀምጠው በጣም ከ300,000 በላይ ከ100,000 በላይ ከ200,000 በላይ ፎሎወርስ ያላቸው ከ2,000,000 በላይ ቪው ያላቸው ፌክ አካውንቶች አሉ። እነሱ ምናልባት በኔ ከቆጠራችሁት ሊሆን ይችላል እንጂ እነሱም በኔ ሳይሆኑ በኔ ቁጥጥር ውስጥ ውጪ ሆነው የሚኖሩና ፌክ አካውንቶች ናቸው። እኔ አንድ አካውንት ነው ያለኝ። ከዛ በተረፈ ግን እንዳልከውም ይሄን ጥያቄ ከ100,000 በላይ መንሱርን የሚወዱ ፖዚቲቭ ኢነርጂውን ከኔ ወስደው እየሰሩበት ያሉ ብዙ ትውልዶች አሉ። እነሱ ለኔ ታፕታፕ ያደርጉልኛል። ታሴት ታፕታፕ በነገራችን ላይ ቪዲዮውን ከፍ እንዲያደርግና ሰው እንዲመጣ ነው እንጂ ብር አይሆንም። እውነቱን ለመናገር አሁን ከተጠየቅኩት ጥያቄ ውስጥ በዚህ ሰሞን ደግሞ ተጀመረ። አይገርማችሁም? ታክሲ ውስጥ አሉ ታፕታፕ ታክሲ ውስጥ አሉ እየሄዱ ታፕታፕ የሚያደርጉ አሉ አሉ። እኔ ታፕታፕ ያልኩት እኔ ላይቭ ስገባ ስክሪናችሁን ታፕታፕ አድርጋችሁ የኔን ቪዲዮ ቫይራል እንዲወጣ ማድረግ ነው። ከዛ በተረፈ ግን ይሄ ታፕታፕ የሚባለውን ነገር እውነቱን ለመናገር ዲቴል መረጃው የለኝም። ነገር ግን በታፕታፕ ብር ካለ ደግሞ 100,000ማ በጣም ትንሽ ነው። 200,000 ወጣትን እንቀጥርበታለን። እኔም እጠቀማለሁ፣ እናንተም ትጠቀማላችሁ። ከቴክኖሎጂ ጋር እያደግን አብረን እየተሻሻልን እየተለወጥን እንሄዳለን ማለት ነው። ለዛ ነው አጠር አድርጌ ለመልስላችሁ የፈለግኩት። እችኛዋ ትንሽ ከበድ ትላለች ወንድሞቼ፣ በጣም ብዙ ማብራሪያም ያስፈልገዋል። ለምን ብትሉኝ እድሜውን ጠይቅልን ነው የሚለው። አርቲስት ቲቪዎች ግን በጣም ነው የምትገርሙት። ምንድን ነው እኔ 38 እና 30 ተመችቶኛል እያልኩ ከዛ ተነስ ልትሉኝ ነው ወይንስ ምንድን ነው ጥያቄው? ለማንኛውም እኔ 38 ተመችቶኝ በምኖርበት ጊዜ በጣም ብዙ ፎሎወሮች ከኔ ጋር ያሉ ሰዎች አይ ከ38ማ ከፍ ትላለ ሲሉኝ ለእናንተ ብዬ 40 አድርጌዋለሁ። መልሱን በዚህ ውሰዱት። ወደሚቀጥለው ጥያቄ ስንሄድ በእርግጠኝነት በጥሞና የተከታተላችሁን እንደሆነ አውቃለሁ። በጣም በጣም ደስ ብሎኝ ነው እየመለስኩ ያለሁት እነዚህን ጥያቄዎች። ኦኬ፣ እስቲ ሽቶ ንፋልን ሲያምርን እና የሽቶ አይነት እንዲሁም ዋጋቸውን ኦፍኮርስ እንዴት አድርጎ እንደሚቀቡና የሽቶውንም ዋጋ ጠይቁልን ነው የሚለው። በነገራችን ላይ አለ መኪና ውስጥ የልጁ እያቀበለኝ ነው ይመስላል። ኦኬ፣ አምጣው። እንዴት እንደምንቀባ እንዴት እንደሆነ ከዋጋውም ጭምር እነግራችኋለሁ። በነገራችን ላይ ቨርሳቺ ነው። ቨርሳቺ በጣም በጣም ነው የምወደው። እኔ የምቀባው ይሄ አጋጣሚ ትንሿ ሳይዝ መኪና ውስጥ ይዤ የምንቀሳቀሰው ነው። በነገራችን ላይ ጠዋት እንደተነሳው ሰላት ሰግዳለሁ፣ ከዛ ስፖርት እሰራለሁ። ለደቂቃ ደግሞ አምላኬን እለምነዋለሁ በሰላም እንዲያውለኝ። ልብሴን ለብሼ ግን ሽቶ እቀባለሁ። እኔ ሽቶ አቀባብ የመጀመሪያው 1 2 3 4 ከዚህ በላይ አልቀባም። ብዙ ጊዜ ቪዲዮ ስሰራ እንደዚህ ማርከፈከፈው ነገር አለ። ጀስት እሱ ለፈን ነው። ጉረኛ ስለምትሉኝ አደለሁም እያልኳችሁ ነው። የሽቶ አቀባቢ ግን ልድገምላችሁ። አንድ እዚህ ጋ፣ አንድ እዚህ ጋ፣ ሁለት ደግሞ እዚህ። ሁለት እዚህ ጋ የሚሆነው በዚህ በጀርባ በኩል ከእናንተ ጋር የሚያልፈው ሰው በደንብ ይሸተዋል ማለት ነው። ይሄ ነው ስታይሉ። ዋጋ ዋጋ ባይዘዌ ከአንድ ዓመት በላይ ፈጣሪ ምስክሬ ነው ሽቶ ገዝቼ አላቅም። በጣም ብራንድ ሽቶዎች፣ ብራንድ ሱፎች፣ ብራንድ መነጽሮች ወጪዎቼ ሁሉ ቀንሷል። ከማን? በጣም ከሚወዱኝና ከሚያከብሩኝ ወዳጆቼ። በተለይ ከውጭ የማላቃቸው ሰዎች ላይቭ እኔ ሳወራ ይገቡና መንሱር ነገ እኮ ልመጣ ነው ኢትዮጵያ ምን ላምጣ ሲሉኝ፣ እናንተ ሌላ ነገር ልታዙ ትችላላችሁ። መንሱር የሚያዘው ሁለት ነገር ነው፣ ወይ ሽቶ ወይ ሱፍ ነው የማዘው። ምን አይነት ሽቶ ሲሉኝ፣ ያው በእኔ ሌቭል ነው አላቸዋለሁ። ያው ሌቭልን ደግሞ ታውቃላችሁ እናንተ ያው ኤ የሚባለው ስለሆነ ውድ ሽቶ ነው የሚያመጡልኝ። ጎግል አድርጌ ሳይ እስካሁን ድረስ ውድ ሽቶ ያመጣችልኝ አንድ እህቴ $1,300 ዋጋ ያለው ሽቶ ነው። ምን አለ ብሩን ብታመጪ ኖሮ። ለማንኛውም በጣም ውድ ሽቶዎች ከ200 ዶላር በትንሹ ማክሲመም 1,300 የሚደርሱ ሽቶዎችን እጠቀማለሁ። በጣም ሽቶ ወዳለሁ። ሽቶ ደግሞ የምወድበት ዋናው ነገር እኔ እስልምና እምነት ተከታይ ነኝ። አልሐምዱሊላህ በእስልምና አስተምሮ ንጹህ ነገር ይወደዳል። በእስልምና አስተምሮ ረሱል ዓለይሂ ሰላቱ ወሰላም ሞዴላችን የሆኑ የኡማው ነቢይ በጣም ሽቶ ይወዱ ነበረ። የእሳቸውንም ሱና ለማስቀጠል ስለምፈልግ ነው። በዚሁን ጨርሰው ስለ ሽቶ ከተነሳ ብዙ ማብራሪያ ስላለሁ። እሺ፣ በሚቀጥለው ጥያቄ ደግሞ ጠንክሮ መስራት
ብቻውን ሀብታም ያደርጋል ወይስ ሀብታም ለመሆን ሌላ መንገድ አለ? ሀብታም የመሆን ሚስጥር ብትነግረን። እኔ ሀብታም የመሆኛ ሚስጥር ኦፍ ኮርስ የመጀመሪያው ያው የሰው ልጅ ተስፋ ሳይቆርጥ ጠንክሮ መስራት ነው። ይሄ ነው ዋናው ትልቁ ነገር። ግን እኔ የምለው የመጀመሪያው ፖይንት እምነትህ ምንድን ነው? አር ዩ ኦርቶዶክስ? ቤተ ክርስቲያን ሂድ፣ አምላክህን አምልክ። ሙስሊም ነህ? ሰላትህን ስደግ ስገድ። ክርስቲያን ከሆንክ በአስርቱ ቃላት ታዘዝ። ሙስሊም ከሆንክ ሸሪዓን ተከተል። እናት አባትህን አክብር። ቢ ፖዘቲቭ፣ መልካም ሰው፣ ቅን ሰው ሁን። ውስጥ ይሄን ሁሉ ከያዘ በኋላ ወደ ገበያ ግባ። ትረስት ሚ፣ ስኬታማ ሰው ትሆናለህ። የእናት ጸሎት ካለ፣ መልካም ሰው ከሆንክ፣ ትዕግስተኛ ከሆንክ የማይሳካልህ ነገር የለም። ብዙ ሰዎች ከእምነታቸው ውጪ ኃጢአት እየሰሩ ከኑሯቸው ውጪ ብዙ በደል እየበደሉ ሀብታም ለምን አልሆንም? በፍጹም በደለኛ ሰዎች ሀብታም መሆኑ አይችሉም። ለምን? አስርቱ ቃላት ውስጥ መበደልን ይጠየፋልና፣ በሸሪያ ውስጥ መበደልን ይጠየፋልና። እኔ ይሄ የኔ ፕሪንሲፕል ነው። ምናልባት በትራዲሽናል ስለሆነ ማወራችሁ፣ ሞቲቬሽናል ስፒከሮች ደግሞ የሚሉት የራሳቸው የሆነ ሌላ መንገድ አላቸው። መንሱርን ግን ብትጠይቀው ሃይማኖት ላይ ጎበዝ ከሆንክ፣ ጠንካራ ሰራተኛ ከሆንክና ትዕግስተኛ ከሆንክ ስኬት አጠገብህ ነች። ከዚህ ውጪ የሚወጡ ብዙም ነገሮች የሉ። ተጠቅመህ የማጥለው ነገር አሁንም ወደ ሽቶ ልመለስ ነው። ሰሞኑን ነው የጣልኩት እንጂ የሽቶ እቃ ብዙ ጊዜ አልጥልም። አሁን ሰሞኑን ግን የግድ በዛም ስላለ ለአይንም ለሰውም ጥሩ ስለማይሆን ብዬ እቃዎቹን እየጣልኩ ነው። ተጠቅመህ የማጥላቸው እቃ ስለተባልኩ ነው። እሺ፣ ወደ ቀጣይ ጉዳይ እንሄዳለን። እንደዚህ ገና ሳልገልጠው ሚስት፣ ሚስቶች፣ ሚስት ምናምን የሚል ወደ አሜሪካ እንዳትልኩኝ ብቻ በደንብ ልግለጠው። እሺ፣ ኦኬ። መንሱር ጀማል ብዙ ጊዜ የሌላ ሰው ሚስቶችን በማስኮብለል ይታማል። ይሄ ምን ያክል እውነት ነው? ግልጽ ቢያደርግልን። አዑዙ ቢላሂ ሚነ ሸይጣን ረጂም ይላል ሙስሊም። በጣም የሚያስገርመው ነገር ሲያይ፣ የሚያስደንቀውንም ነገር ሲያይ። በነገራችን ላይ በእስልምና አስተምሮ ዚና የሚያደርግ ሰው ካላገባ ይገረፋል ይላል። ትዳር ያላትን ሴት ደግሞ ወይ ደግሞ ትዳር ኑሮት ዝሙት ካደረገ ይገደል ነው የሚለው። ወንድሞቼ፣ እኔ ቅድም እንዳልኳችሁ በሸሪያ የምተዳደር ሰው ስለሆንኩ አደለም የሰው ሚስት ዚና እንኳ አልሰራም። አልሐምዱሊላ በሃይማኖቴ ጠንካራ ሰው ስለሆንኩኝ ይሄ ጥያቄ ከምን አይነት ሰው ሊመጣ እንደቻለም አላቅም። እባክህን ይሄን ኮሜንት አድራጊ በግል ባናግርህ ደስ ይለኛል። ለምን ምትለኝ ምናልባት የምታውቀው ነገር ካለ። አለበለዚያ ግን አንደኛ ጥያቄው ከባድ ነው፣ ሁለተኛ ነገር በምንም አይነት ሎጂክ በህይወትህ የሆነ ሰዓት ላይ ከሃይማኖት ልትወጣ ትችላለህ፣ በሆነ ሰዓት ላይ ደግሞ ወደ ሃይማኖት ትመለሳለህ። ከዛም ውጭ ሁኜ ባለትዳር ሴት የሚነካ ወንድ ለህይወቱ አደጋ እንዳለው ሁሌ ስለማስብ ቅጣቱ ከባድ መሆኑን ስለማቅ በምንም አይነት ተአምር ይሄን ሙከራ መሞከርም አልፈልግም፣ ሞክሬም አላቅም፣ ወደፊትም አልሞክረውም። ኦኬ፣ ሌላው ጥያቄ ቴፒ ላይ ያገባሃት የልጅህን እናት እንዴት አደረካት? እውነቱን ለመናገር ወደዛ ከመሄደ በፊት በጣም የገረመኝን ነገር ልንገራችሁ። አንዴ ሰባ ሱፍ አለኝ ብዬ እንዲሁ በአርት ቲቪ ላይ ነው የተናገርኩት። ከዛ በኋላ የሆነ ኮሜንት ምን ይላል፣ እኔ እዛ ቴፒ ሳገባ የሆነ የጓደኛዬን ሱፍ ነበር ተውሼ የለበስኩትና ኮሜንት ላይ መንሱር ሰባ ሱፍ አለኝ ብለህ አርት ቲቪ ላይ የተናገርከው እርግጠኛ ነኝ ይሄንን ሱፍ አልቆጠርከውም አለኝ። እና እስካሁን የማረሳው ነገር ነው። ወደ ጥያቄው ለመመለስ ቴፒ ላይ ያገባሃት እንዴት አደረካት? ኦልሞስት ሞርዛን 18 ይርስ 18 ዓመት 17 ዓመት በላይ የነበረ ታሪክ ነው ይሄ። መንሱር ጀማል በኑሮ ተወልዶ ያደገው ኢሉባቦር መቱ በቾ የምትባል ገጠር ከተማ ውስጥ ነው። ከዛ ተወልጄ አድጌ ደግሞ ነገሮቹን ወዲያውኑ ለለውጥ ጥረት አደርግ ስለነበረ ህልም ስለነበረኝ ያኔም አዲስ አበባ የመግባት የመስራት ውጪ የመሄድ ቤተሰቦቼን እናት አባቴ ሳያስተምሩ ያስተማሩኝን እየራባቸው መንሱርን ያበሉትን ቤተሰቦች በህይወት እያሉ ለማስደሰት ጥረት አረግ ስለነበረ የመጀመሪያ ስደቴ የነበረው እዛው ሎካል ስደት ቴፒ ነው። ቴፒ ሲሄድ ደግሞ የእህል ውሃ ሆነና እቺን እህቴን ዛሬ እህቴን ያኔ ሚስቴ የነበረችውን አገባዋት። አንድ ልጅ ወለድን። ከዛ በኋላ የእህል ውሃ አልሆናልና እኔም አራዳ የሆንኩ መስሎኝ አዲስ አበባ ገባው።
እሷም እዛው የራሷን ትዳር መስረታ ልጆች ወልዳ ደስ በሚል ሁኔታ እየኖረች ነው። ልጄም እየተማረች ነው። በመንሱር ጀማል ስም ትጠራለች። የአባትነት ፍቅሬን የአባትነት ሪስፖንሲቢሊቲን እየተወጣው ነው። ዲቴል ፐርሰናል ነገር ስለሚሆን ብዙ ማውራት አስፈላጊ ስላልሆነ ነው። ግን የራሷን ህይወት እየኖረች ነው። እኔም የራሴን ህይወት እየኖርኩ ነው። ኦኬ እንዲያውም እኔ ኮሜንቱ ላይ በጣም ብዙ ኮሜንት ነው ያየሁትና እንዲያው እነዚህ ሰዎች አርቲስት ቲቪ ምን ጉድ ሊያመጣብኝ ነው ብዬ አስቤ ነበረ። ለማንኛውም ስለ ዓለማችን አጭሩ ጋብቻ ማለትም የኦንላይን የተዋወቃትን ጫልቱ 911 ፍለጋ አሜሪካ ድረስ ተጉዞ ስለተመለስከው ነገር ምን ትላለህ ይላል። በነገራችን ላይ በጣም ብዙ ኢትዮጵያውያን አሜሪካ ኑረው ከኢትዮጵያ ደግሞ ወልደው አግብተው ወልደው ተጋብተው ደስ የሚል ላይፍ ይኖራሉ። በአጋጣሚ ሆነና እኔ በኦንላይን ነው የተዋወቅነው። በኦንላይን ስንተዋወቅ የኦንላይን ጋብቻ 50-50 ነው። 50% ይሰራል፣ 50% አይሰራም። በጣም ብዙ ሰዎች በኦንላይን ተጋብተው ልጅ ወልደው ትዳር መስርተው ኑሯቸውን አሻሽለው የማውቃቸው ብዙ ወዳጆች አሉኝ። አጣበስክ እንዳትሉኝ እንጂ ከአንድም ሁለት ሶስት ወዳጆቼ እኔ የማውቃቸውን በኦንላይን የማውቃቸውን ልጆች አግብተው እየኖሩ ልጅ ወልደውም እየኖሩ ነው። በነገራችን ላይ በኦንላይን ሰዎች ይግባባሉ። ወደ እህቴ ዛሬ እህቴ ለሆነችው ጫልቱ ስመለስ ግን በአጋጣሚ ተዋወቅን፣ እንዲሁ በሶሻል ሚዲያ ተግባባን። እውነትም የመጀመሪያው የዓለማችን አጭሩ ትዳር ማለት እንኳ አይቻልም። ለምን ብትሉኝ በሰርጋቸው ቀንም የሚጣሉ ሰዎች አሉና። እኔ እኮ ቢያንስ አንድ ሳምንት ኑር ያለው አሜሪካ ሄድኩኝ፣ አለመስማማት ተፈጠረ። ከዛ በኋላ ፈጣሪ ይመስገን ኢትዮጵያ ተስፋ እንዳላትም ስለማቅ ድሮም እዛ የመቅረት ሀሳቡ አልነበረኝም። አልሆን አለ፣ ተመለሸ እዚህ መጣው። በስህተት ግን የዛሬዋ እህቴ የድሮ ሚስቴ ሶሻል ሚዲያ ላይ ወጥታ ይህን ነገር ተናገረች። እንደዛም ሆኖ ግን ያው እውነታውን የሚያውቁ ሰዎች አወቁት፣ ብዙ ሰው ጋር ደረሰ፣ ነገሩ አልሆን አለ። በነገራችን ላይ አንድ ግን መረዳት ማወቅ ያለባችሁ ነገር ወንድም እህቶቼ፣ በተለይ ትዳርን የሚያክል ትልቅ ነገር ይቅርና ኖርማል የግል ጉዳያችሁን ሶሻል ሚዲያ ላይ አምጥታችሁ ባትዘረግፉት። ለምን ብትሉኝ 99% የማያውቃችሁ ሰው ጋር ነው የምታወሩ ሶሻል ሚዲያ ላይ። 1% እኔን አሁን ብዙ ሰው አውቃለሁ ይለኛል። ትረስት ሚ 1% መንሱርን አያውቅም። ሽቶ ሊያውቅ ይችላል፣ የሆነች የምነዳው መኪና ሊያውቅ ይችላል። ከዛ በተረፈ ግን ብዙ ነገሬን ማንም ሰው አያውቅም። ስለዚህ ሶሻል ሚዲያ ላይ መታችሁ ሀሳባችሁን፣ ትዳራችሁን፣ ሁለመናችሁን የምታስቀምጡ ሰዎች መፍትሄ ስለማታገኙ ቢያንስ እንኳ ከትዳር በኋላ ጓደኛ መሆን ጀስት እህትና ወንድም የመሆኑንም የማሳጣት ነገር ስላለ፣ በዚህ አጋጣሚ ግን እህቶቼ ሚስት ለመሆን ሂዳችሁ አልሳካ ካለ የባሎቻችሁን ገበና ጠብቁላችሁ። በጣም ብዙ ገበናዎች እየወጡ እያየው ስለሆነ ነው። ታንክ ሶ ማች። መንሱር ማን ነው? አሪፍ ጥያቄ ነች። መንሱር ጀማል እባላለሁ። ተወልጄ ያደግኩት ኢሉባቦር መቱ በቾ የምትባል ገጠር ከተማ ነው። ዛሬ ላይ ፊውቸር ፕሬዚዳንት ነኝ ብዬ ልቤን ደረቴን ነፍቼ የማወራ ሰው። ለምን ብትሉኝ ዛሬ ላይ በሶሻል ሚዲያ መልካም ነገር የምሰራ ለትውልድ የሚጠቅም ነገር የማስተላልፍ ቢዝነስ አለኝ፣ የራሴ የሆነ ስራ አለኝ። ከዛ በተረፈ መንሱር ማን ነው ለሚለው አጭር ነገር አመ ፊውቸር ፕሬዚዳንት ኢን ኔም ኦፍ ጋድ። ህልም ነው ግን በነገራችን ላይ አንዳንዴ ቅድም ተናግሬዋለሁ፣ ህልም ተኝተህ ታየዋለህ፣ ምናልባት ያየኸውን ህልም እውን ታደርገዋለህ። አንዳንዱ ደግሞ ያየውን ህልም እውን ሳያደርገው ጊዜውን መጫወቻ አድርጎ ያሳልፈዋል። እኔ ግን ህልሜ ነው ፕሬዚዳንት መሆን ብዬ ተነስቼ እየሰራሁበት ነው። ጥሩ ደረጃም እየደረስኩ ነው፣ ፈጣሪ ይመስገን። አሁን እየመጡ ያሉ ጥያቄዎች አጠር አጠር ያሉ ናቸው። የምትወደው ጥቅስ ምንድን ነው? በጣም ከሚመቸኝ ንግግር ወይ ደግሞ እየኖርኩበት ያለውም ንግግር ደስ የሚለኝ ነገር ምንድን ነው? ቱዴይ ኢዝ ማይ ዴይ ይላል ፈረንጆች። ዛሬ ቀኔ ነች። ጠዋት ከእንቅልፌ ስነሳ እኔ ቱዴይ ኢዝ ማይ ዴይ ብዬ ነው የምነሳው። ለምን? ዛሬን መኖርን ነው የምፈልገው። አላቀውማ ስለ ነገ። መኪና ይዤ ስወጣ በሰላም መመለሴን እንኳ አላቀውም። ፈጣሪ እጅ ነው ያለው እሱ ነገር እና ቱዴይ ኢዝ ማይ ዴይ የምትለዋ ጥቅስ በጣም ትመቸኛለች። ሌላው ጥያቄ የሚለው የኢትዮጵያ ሕዝብ እንዴት ይህን ኑሮ ችሎት እንደሚኖር የምታውቀው ነገር አለ ወይ?
እነቱን ለመናገር በጣም በጣም ብዙ ነገር አቃለሁ። የኑሮ ውድነቱ ድሮ እረሄ ችግር አናቴ ላይ ወጣ ይላል ያገሬ ሰው፣ አሁን ግን ካናትም አልፎ ሌላ ደረጃ ደርሷል። በጣም የኑሮ ውድነት አለ፣ ምንም ጥያቄ የለውም። አንድ ነገር ግን ልንገርህ ወንድሜ፣ የኑሮ ውድነትን እያማረርክ እድሜህን ግን አትጨርስ። በተቻለ መጠን በኑሮ ውድነት ውስጥም መኖር እንደምትችል ማሳየትን መቻል አለብህ ለራስህ። ኑሮ እየተወደደ ነው አውቃለሁ። እውነቱን ለመናገር አርቲስት ቲቪ እናንተ ጋር እንኳ ከመምጣቴ በፊት በጣም 6-7 ሜሴጆች መጥተውልኛል። መንሱር 500 ብር ወይ 1000 ብር ላክልኝ፣ ወይ የቤት ክራይ ቸገረኝ፣ ወይ መድኃኒት መግዣ የሚሉኝ በጣም ብዙ ሰዎች አሉ። ይሄ ማለት ኦፍኮርስ የኑሮ ውድነትንም የሚያሳይ ነገር ነው። በተቻለ መጠን መንግስታችንም በኑሮ ውድነት ላይ በጣም ዲቴል ገብቶ ካልሰራ በስተቀር ነገሩ የከፋ ነው የሚሆነው። ለምን ብትለኝ የሰው ልጅ መብላት አለበት፣ ቢያንስ በቀን አንዴ መብላት መቻል አለበት። አለበለዚያ የኑሮ ውድነቱ በዚህ ደረጃ ከደረሰ ይከብዳል። ደግሜ የምነግርህ ነገር ግን የኑሮ ውድነትን እያማረርክ ጊዜህን አትጨርስ። ኑሮ ተወደዋል። አንተም ግን በኑሮ ውድነት ውስጥ ነገሮችን ማሸነፍ፣ ሰርተህ መሻሻል፣ ትላንት ከነበርክበት 6 ሰዓት የምትሰራ ከሆነ እጥፍ አድርገህ ስራህን መስራት። ለምን ስማርት ላይፍ መኖር መቻል አለብህ። ጊዜው የስማርት ላይፍ ጊዜ ስለሆነ እና የኑሮ ውድነትን በደንብ አውቀዋለሁ። በጣም የተቸገረ ሰው ቤትም ሂጄ አብሬ በልቼ የምችለውን ነገር አድርጌ ወጥቼ አውቃለሁ። ብዙም በነገራችን ላይ 1% በታች ነው ሶሻል ሚዲያ ላይ ፖስት የማደርግላችሁ ወንድሞቼ። ከ1000 ብር በላይ ከ10000 ብር በላይ ብዙም ፖስት አላደርግም። ኦፍኮርስ በፊት 1,000,000 ሰጥቼ ፖስት አድርጌ አውቃለሁ። 1,000 እና 500 ብር ወይ 2,000 ብር ሰጥቼ ፖስት የማደርገው ብዙ 1,000 ብር የሚፈልጉ ሰዎች ስላሉ 1,000 መርዳት የምችሉ ሰዎች ሰው በመርዳት እርካታ እንድታገኙ ስለምፈልግ ነው። ኦኬ። በነገራችን ላይ ሳውራ የሆነ ነርቨስ የመሆን ነገር ይመስላል፣ ግን ተፈጥሮ ነው ወንድም እህቶቼ። ያው ግጠምልኝ። ሴት ነች፣ ጥያቄው የሴት ከሆነ ብቻ ነው የምገጥመው፣ ወንድ ከሆነ አይቻልም። ግጠምልኝ። በእውነት በእውነት እውነቱን ለመናገር ግጥም አልችልም። ግጥምና ዘፈን በጣም ከኔ ሩቅ ናቸውና ይህን ጥያቄ ግጠምልኝ ያልሽው እህቴ ይቅርብኝ፣ ምንም ስለማልችል። ቴንክዩ። ብዙ ጊዜ የማልችለውን ነገር ስለማላደርግ ነው። ስንት ያህል ግልገል ሱሪ አለ? ግልገል ሱሪ እዴ? ግልገል ሱሪ ምንድን ነው? ፕሊዝ ምንድን ነው ግልገል ሱሪ? ኦ ቁምጣ፣ ሾርት ቁምጣ ወይስ ፓንት? አረ ብዙ ነው ወዳጆች። አረ እንደዚህ አይነት ነገር አይወራ። ምንድን ነው? ከመቶ በላይ ለምን መሰላችሁ? እኔ ሽቶ የምቀባው ጀስት ውጪ ጠረን እንዲኖረው ብቻ ሳይሆን ውስጤም ንጹህ እንደሆን ስለምፈልግ በጣም በጣም ብዙ አሉኝ። ታንክ ዩ ሶ ማች። ግልገል ደስ ይላል። ጥያቄው ግን ግልገል ሲለኝ አገሬን ነው ያስታወስከኝ። ድሮ ፈረስ አሰግር ነበርና የዛን የምጠይቀኝ መስሎኛል ወንድሜ። ኦኬ ቲክቶክ ላይ በአንድ ላይክ ከፍላለሁ ያልከው ነገር የት ደረሰ? ሳክስ ትሉኛላችሁ እኮ እናንተ። የኔ ኦኬ ቲክታክ ኢትዮ ቲክቶክ ብለን እውነቱን ለመናገር ብዙ ዜናም ሰርተን ጋዜጠኞችንም ጠርተን በአንድ ላይክ 1 ብር እንከፍላለን ብለን ጀምረን ነበር። ነገር ግን በጣም ብዙ ባንኮችም ስፖንሰር ሊያደርጉን በሚሊዮን የሚቆጠር ብር ሊሰጡን ተስማምተውበት ነበረ። መጨረሻ ላይ ግን ምን ተፈጠረ ወንድም እህቶቼ? ያው እንደዚህ አይነት ነገር እንኳ ብዙም የራሴ ጉዳይ ስለሆነ መናገር አልፈልግም። ኢትዮ ቲክቶክን ስጀምር ግን 1 ብር ኮንትሪቢዩት ያደረገ የለም። አንድም ሰው ምንም ያደረገ ነገር የለም። አይቲ ዲፓርትመንት ላይ የአይቲ ሰዎች እነሱ ናቸው በዚህ ነገር ላይ ጊዜያቸውን ፋይናንሳቸውን በፓርትነር ከኔ ጋር ይሰሩ የነበሩ ሰዎች እና ምን ተፈጠረ? ሰርተን ጨርሰን ሁሉም ነገር ተጠናቆ በጣም በአጭር ጊዜ ውስጥ ወር እንኳ ሳይደርስ ከመቶ ሺህ በላይ ሰዎች ዳውንሎድ አድርገውታል። ለምን? ያው የኔን ተጽዕኖ ፈጣሪነት ታውቃላችሁ፣ የኔ ሚዲያ ታውቃላችሁ። በዛ ስናገር ሁሉም ዳውንሎድ አደረገውና ከመቶ ሺህ በላይ ሰው ዳውንሎድ አደረገው። ለ5000 ሰው ሙከራ እናደርግ ብለን ለ5000 ሰው ሰጠን። ወንድሞቼ በእርግጠኝነት ከዚህ በኋላ ወይ ደግሞ ይሄ ትውልድ ፖዘቲቭ ኤነርጂ ሲኖረው እንደዚህ አይነት ነገር ያደርጋል ብዬም አላስብም። ወደ መልሶ ሲሄድ ግን 99% ፖስት የተደረጉበት ቪዲዮዎች መንሱርን እያሰቡ ፖዘቲቭ ነገቲቭ ነገር የጦርነት
ይሄ ፖርን ሙቪ በአማርኛ ወርዱ መግለጽ ስለማልፈልግ ነው ላይቭ አይነት ነገሮችን ፖስት ሲያደርጉ በጣም ብዙውን ስናየው ይሄ ትውልድን የሚያበላሽ ነገር ስለሆነ ይሄን እንዴት አርገን ደግሞ ፊልተር ማድረግ እንችላለን ብለን እስካሁንም እየሰራንበት ነው የቆመ ነገር የለም ኢንኬዝ ይሄን ፊልተር ማድረግ ከቻልን ወደፊት ፓብሊሽ የምናረገው ነገር ይሆናል ብዬ አስባለሁ አለቀ እንዴ ኦ Thank you so much. በእውነት በጣም አመሰግናለሁ ይሄን ሁሉ ጥያቄ መልሻለሁ በጣም ነው የምወዳችሁ በጣም ነው የማከብራችሁ አርቲስት ቲቪ ከመጀመሪያው ጀምሮ ነው ኢንተርቪው ካንደ ሞለ 3 እናንተ ጋር መጥቻለሁ በተጨማሪም ደግሞ አርቲስት ቲቪ ፌስቡክ ላይ መንሱር ጀማልን ምን እንጠይቅሎ ብሎ ሲጠይቅ ከ800 በላይ ኮሜንት ነው የመጣው አረ መንስሬናው ለቀላውራው 800 በላይ ኮሜንት በነገራችን ላይ የሶሻል ሚዲያን የተረዳሁት አንድ ነገር ልንገራችሁ አንድ ሰው የሆነ ነገር ፖስት ሲያደርግ መጀመሪያ ላይ ያሉት 10 እና 15 ፖስቶች ኮሜንቶች ፖዚቲቭ ኤነርጂ ከሆኑ በርግጠኝነት 800ውም ፖዚቲቭ ኤነርጂ ነው የሚሆነው አንዱ ገና ፖስት ሲያደርግ መንሶርን ለምን አባቱ ነው በዚህ ህዝብ ላይ ሽቶም ይረጫው ይላል ወንድሞቼ እኔ ኮላይ ላይ ነው ምረጫው ለምን ነው የምትናደደው ያ በዚህ የሚናደደው ሰውዬ ኔጌቲቭ ኤነርጂ ኮሜንት ጀመረ ሁለተኛውም ቀጠለ ሶስተኛውም ቀጠለ እያለ ኔጌቲቭ ኤነርጂ ወረደ ነገር ግን መንሱር ወደፊት ፕሬዝዳንት የመሆን ህልም ያለው ሰዎች ህልም እንዲኖራቸው ምሳሌ መሆን የሚፈልግ ሰው ነው እንጂ ፖለቲከኛ አይደለሁም የማንንም ፖለቲካ ተቃዋሚም ደጋፊም አይደለሁም ነገር ግን ኢትዮጵያ ውስጥ ስኖር ደግሞ የኢትዮጵያን ህግ አክብሬ ነው መኖረው እኔን ፎሎም ያደርገኝ ትውልድም ህግ አክብሮ እንዲኖር ሁሌም እናገራለሁ ህግ አክብሮ መኖር ወንድመቶቼ ከህልማችሁ እንዳትተጓጉሉ ያደርጋችኋል ይሄ ትልቁ ነገር ነው ሁለተኛው ደግሞ መንግስት የሚሰራውን ፖዚቲቭ ነገር መናገርም ብዙዎች ከማሽቃበጥ ጋር ነው የምታያይዙት ብዙዎች ከፖለቲካ ጋር ነው የምታያይዙት እኔ ፖለቲከኛ ሁኛ አይደለም እሱ ነው የምናገረው ኦፍ ኮርስ ንጹህ ነገር ሳይ ንጹህ ነገር አይቻለሁ ብዬ ነው የምናገረው ፖዚቲቭ ነገር ሳይ ፖዚቲቭ ነገር አይቻለሁ ብዬ ነው የምናገረው ለምን በተፈጥሮይ ኔጌቲቭ ኢነርጂን በፍጹም አጠገቤ ማረክ ስለማልፈልግ ከዚች አገር ደግሞ ተስፋ ስላለኝ ከናንተም ተስፋ ስላለኝ ነውና ወደ ፖለቲካ ወስዳችሁ ኮሜንት ያረጋችሁ ሰዎች ወንድምህቶቼ በጣም ነው መወዳችሁ በጣም ነው ማከብራችሁ ይሄን ሰምታችሁ ግን ነገም ፖለቲከኛ ነው ብለህ ብታወራኝ ያማሃኝ ስለሆነ በኦርቶዶክስም በእስልምናም ሐሜት የተወገዘ ነው ይሄን ለመናገር ነው መፈልገው ሌላው ወንድምህቶቼ ማንንም ሰው በአካል ቀርቦ መንሱርን ቢያገኘውና ቢያናግረው ፈጣሪ ምስክሬ ነው በጣም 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 ዲሲፕሊን ያለኝ ሰው የኔን ዲሲፕሊን ደግሞ ሌሎቹም እንዲወስዱት ለማድረግ ጥረት ማድረግ ሰው የዋህ ከሚባለው ሰው አንተ ከመጣቀው ወንድምህ ጓደኛ ዊ እሱኮ የዋህ ነው ደግ ነው የምትለው አይነት ሰው ነኝ አንድ ቀን መተከኔ ጋር ሻይ በተጠጣ የኔ ማንነት ታየዋለህ ከዛ በተረፈ ግን ከሩቅ ስታይኝ ይሄን ሽቶ ሲቀባ አንጀባ ምናምን መስሎ ይታያል ግን አይደለም ካንጀባ ጋር ታገናኘው የሰው ልጅ ደስ የሚል ነገር ማየት ስላለበት ይሄ ትውልድ ጭንቀት አይፈልግም ምን ያረግልናል ጭንቀት ብዙ አመት ስትረስ ለሰማንኮ ብዙ አመት ጭንቀቶችን ለምደናል አቃለው እያንዳንዳችን ውስጥ ችግር እንዳለ አቃለው ግን ቢያንስ አንዳንዴ ደግሞ ሻል ያለ ነገር ለወጥ ያለ ነገር ብንሰማ ይሻላል ከማለት ነው እንጂ ከምንም ጋር ላገናኘው ፈልጌ አይደለም እነቴን ነው ምነግራችሁ ከዛ በተረፈ ወንድምህቶቼ በጣም ወዳችኋለሁ አርቲስት ቲቪ ስለጋበዛችሁኝ በጣም አመሰግናለሁ እንግዲህ አርቲስት ቲቪ ስካውን ለጠይቀን ጥያቄ መልስ ሰጥቻለሁ እቺ መነጽር ለናንተ ክብር ስል ነው ያረኳት ያው መኪና ስለመነዳ ቀደምም እንዳልኳችሁ 30+ ነኝ ይሄ ደግሞ ለመኪና ስለሚጠቅም